ሰላም ሰላም፣ እንዴት ናችሁ? በዚህኛው ቪዲዮአችን ላይ ደግሞ ፓርት 1 ሪቪው ኤክሰርሳይዝ ፓርት 1 ነው። ፓርት 2 የምንሰራ ይሆናል። ያው ቺት ቤስት አንሰር ነው። አንደኛው ዘ ሜተር ኦብጀክቲቭ ባዮዳይቨርሲቲ ኮንዘርቬሽን ኢንክሉድ፣ ያው የብዙ አይነት ጥበቃ ዋናው አላማው ምንድን ነው? አንደኛ ኤምን ና ሰስተነብል ዩዝ ኦፍ ስፒሽስ ኢን ኢኮሲስተም፣ ያው ሰስተነብል የሆነ ዘላቂነት ያለው የተለያዩ ዝርያዎችን የመጠቀም ሂደት ነው በኢኮሲስተም ወይስ ፋንክሽኒንግ ኦፍ ኢኮሎጂካል ፕሮሰስ፣ ያው ፋንክሽኒንግ ኢኮሎጂካል ፕሮሰሶች በስርዓት እንዲሄዱ ማድረግ ነው። ሲ ቦዝ ኤ ኤንድ ቢ ዲነን፣ ያው መልሱ ሲ ነው የሚለው ፎር ፋንክሽኒንግ ኦፍ ኢኮሎጂካል ፕሮሰስ። ያው ኢኮሎጂካል ፕሮሰሶች ኢሴንሻል የሆኑ ኢኮሎጂካል ፕሮሰሶች እንዲሆኑ ፋንክሽን እንዲሆኑ እንዲሰሩ ለማድረግ ነው። ሰስተናብል ዩዝ ኦፍ ስፒሽስ እንዲኖሩ ነው። ስለዚህ መልሱ ሲ ነው የሚሆነው ማለት ነው። which of the following is the regulatory service provided by biodiversity or by biodiversity and under regulatory services እናገኛለን። ያም ደግሞ አንዳንድ ነገሮችን ሪግሌት እንድናደርግ ይችላል። ለምሳሌ ፖሊኔሽን the movement of pollen from under to stigma ነው አይደለ? ስለዚህ ይህም አንዱ ነው። ሲቀጥል ደግሞ soil erosion control ለማድረግ ይረዳናል። by forest ማለት ነው። waste decomposition ወይም የሞቱ dead የሆኑ ፓርቶችን ለማበሰስ ያገለግልናል። ስለዚህ ሁለተኛው መልስ ምንድን ነው? ዲ ነው። ሶስተኛው ደግሞ ኢትዮጵያ ዘ ሜጀር ትሪት ኦፍ ቱ ባዮዳይቨርሲቲ ኢንክሉድ ሀቢታት ዲስትራክሽን፣ ኢንቬሲቭ ስፒሽስ፣ ዲፎሬስቴሽን፣ ዲኦል። ያው በኢትዮጵያ ውድ ባዮዳይቨርሲቲ የመጥፋት ደረጃ ደግሞ ትልቅ ችግር ላይ እንዲደርስ ያደረገው ምንድን ነው ስንል፣ አንደኛ መኖሪያቸው መጥፋቱ ነው። የተለያዩ ኢንቬሲቭ የሆኑ ስፒሽስ መምጣታቸው ነው። ዲፎሬስቴሽን ነው። ትክክል ነው። ዲ ነው መልሱ። እንዲሁም አራተኛ ዊች ኦፍ ዘ ፎሎዊንግ ዋይልድ አኒማልስ ትሪትንድ ስፒሽስ ቱ ሀብታት ዲስትራክሽን፣ ኢትዮጵያ ወልፍ፣ ዋሊያ፣ ኤቤክስ፣ ቦዝ ኤንድ ቢያው ሲ ነው የሚሆነው። ኢትዮጵያ ወልፍ እና ዋሊያ ኤቤክስ እንዲሁም ደግሞ የተለያዩ በኢትዮጵያ ውስጥ የሚገኙ አንዳንድ ኢንደሚክ የሆኑ ለምሳሌ ማውንቴን ያለ የምንለው ሀብታት ዲስትራክት በሆኑ ምክንያት ትሪት እንዲሆነ ስፒሽስ ነው። ስለዚህ መልሱ ሲ ነው የሚሆነው። ባዮዳይቨርሲቲ ሪፈር ደ ሬንጅ ኦፍ ዲፈረንት ስፒሽስ፣ ያው ባዮዳይቨርሲቲ ኢት ኮንቴን ኦል ፎርምስ ኦፍ ላይፍ ብለናል አይደለም። ስለዚህ ይሄኛውም ደግሞ ምንን ይዛል በውስጡ ማለት ነው? ማይክሮ ኦርጋኒዝሞችን፣ ፕላንትን፣ አኒማልን። ስለዚህ መልሱ ዲ ነው ማለት ነው። የፓርቱ ደግሞ አንሰር ዘ ፎሎዊንግ ኩዌሽን። እስኪ እዚህ ጋር የምናየው አንደኛው ሶስተኛው እና አምስተኛው ነው የምናየው። ዋተር ደ ሜጀር ኮምፖነንት ኦፍ ባዮዳይቨርሲቲ፣ ያው ባዮዳይቨርሲቲ ኮምፖነንት አለው። ለምሳሌ ነምበር ኦፍ ስፒሽስ፣ ፖፕሌሽን ኦፍ ስፒሽስ እንዲሁም ደግሞ ጄኔቲክ ዳይቨርሲቲ ነው። እነዚህ ሁሉ ዛል እንዲሁም ሌሎችም ይዛል ብለናል። ሶስተኛው ደግሞ ታይፕ ኦፍ ሰርቪስ ኤንድ ቫሊዩ ዱ ዊ ኦብቴን ፍሮም ዳይቨርሲቲ ባዮዳይቨርሲቲ ጊቭ ኤግዛምፕል። እሺ ያው ባዮዳይቨርሲቲ በውስጡ አንዳንድ ሰርቪሶችን ይሰጠናል፣ እንዲሁም ቫሊዎችን ይሰጠናል። ለምሳሌ ፎር ከስተመር ሰርቪስ ካለን፣ ፎር ሪያክሽን፣ ፎር ስፖርት፣ ፎር ሀንቲንግ ካለን፣ ፎር ሬጉላቶሪ ሲስተም ካለን ደግሞ ኢትስ ዩዝ ቱ ሬጉሌት ሳምቲንግስ ላይክ ፖሊኔሽን፣ ያው ሁለተኛ ላይ ያለው መርስ ማለት ነው። ፖሊኔሽን፣ ዌስት ዲኮምፖዚሽን እንዲሁም ደግሞ ፎር ፔስት ኪለር ናቹራል ፕሪዴተር በመሆን ያገለግልናል ብለናል እኛ አይደለ? አምስተኛው ላይ ምንድን ነው? ዋት አር ኢንቬሲቭ ስፒሲስ ምንድን ነው? ኢት ካምስ ፍሮም ደ any part of the world but in this place አይደለም ባለንበት place ላይ ሳይሆን ከውጭ የመጡ ፎሪን ስፒሽስ ናቸው፣ ከውጭ የመጡ ናቸው። እና እነዚህ ስፒሽስ ምን ያደርጋሉ ማለት ነው? አፌክት ያደርጋሉ ባዮዳይቨርሲቲ። ላይክ እንቦጭ የምንለው እንቦጭ ለምሳሌ ምን ያደርጋል ማለት ነው? በወተር ፓርት ላይ ምን ያደርጋል? ኢንክሎዝ በማድረግ የወተርን ፓርት ምንም እንኳ እንዳይታየን በማድረግ ምን ያደርጋል? አፌክት ያደርጋል ማለታችን ነው። አፌክት ባዮዳይቨርሲቲ by releasing oxygen that found in the water that kills the living organism in the water ማለት ነው። ይህም ደግሞ ምን ያደርግብናል? ላይክ ፊሽ ከሆነ ፊሽን ከገደለብን ምን ያደርግብናል ማለት ነው? አትላስ ምን ያደርግናል? ኢኮኖሚካሊ የሆነ ፕሮብሌምን ያመጣብናል ማለት ነው። እንደዚህ ብለን በመለስ እንችላለን። ያው ሶስትና ሁለተኛውና አራተኛው ዝም ብላችሁ በህይወታችሁ ውስጥ ያያችሁት እንድትናገሩ ስለሚያደርግ